ሰበር ዜና ኮኮል ፕሮፌሰር ብራውን ነጋ ከዚህ ዓለም በሞት ተለየ። ኦኬ ቁና አለ 9 በቃ ታልቅስ ቢቢ ቱ በልዚህ ላይ ቱ እምባታ ለቤንቲ يا وي ان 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 من አይነት ደግ ሰው ነግና አንተ በእውነት ያለ አንተ ካፍለ መብላት ነው የምትወደው በቃ ኛ ያልክበት ይሄ በቃ ኛ አመሰግናለሁ በጣም በቃ እስኪ ወነች ቦታ ደርሼ ልመጣ ነው መልካም ቀን አመሰግናለሁ አራዳ አንተ ያለን ተካፍለ አንድ የምበለው 9 ኡይ የ9 የኔ 9 አረ 9 አረ 9 አሻንድ አብድሪናል ከተራማጅነት ወደ ተሳቢነት ለወጣ አይደል ተሳቢ ለመሆንም አንድ ድላለኝ ጨርቄን ሳልጥል ወርቄን ሽጭ አስመልሳለሁ እስከስ ጭራሽ ከሰል ቸርቸሬ የገዛሁን ወርቅ ተበልተ ራስ ልታከሰል ነው ምን ላድርግ ብለህ ነው ይሄው በአቋራጭ አጋለው ይሄው ቁልቁሮ ወርቂ ሱቄ ሱፐርማርኬት አረጋዋለሁ ይሄው ይፑቲ ቦኪቶን ኩኝ አሁን ያለኝ አማራጭ ወርቁ ብቻ ነው እሬሳ ሞጣ ቀራኒዮ ምን ነው አይታረስ በሬሳ ላይ መጣው ከዛስ ከዚህ ድረስ አሉ ለመሆኑ የዚህን ሰምና ወርቅ ታውቀዋለህ የሚባል ቁማር ቤት አለ አሱ ሞክ ይሄድ ክስ አቤት ደብካችኋል መች አልገባንም ወጣ በነገራችን ላይ የሆነ ነገር ሸብራል ልበል ባትል ነው የሚገርመኝ ትንሽ ግን አልበዛም ምኑ መቆፈሱ ልበልሽ ይሄ ደግሞ የትኛው ጅንጀና ስታይል መሆኑ ነው ምስኪን ማለት ተጀንጅነሽ አታውቂም መሰለኝ እየሰደብኩሽ እኮ ነው ከዚህ በፊት ልታወቃለ ታዲያስ ይባላል ልታወቅ ለታ ባላ ማለት ምን አገባኝ ሌላ አልነገርኩሽ ነገር ቁጣም በጣም ያምርብሻል አውቃለሁ ኧረ እባክሽ እየቀለድኩሽ ነው ቆይ ሰውዬ ለነገር ነው የመጣኸው እሱንም ትሸጣላችሁ ምኑን ነው የምንሸጠው ነገር የእውነት አንቺማ ዋና አከፋፋይ ነው የምትመስለው ለመሆኑ ግን ታነቢያለሽ ምን አገባ ከአንቺ ውጪ ያገኘኋትን ايه سو يامول اندي كانشي كالتغبابي بس تقسكو اندراري منو كان يميغبابي يوريه ما منبلش اهون دمو رينيا مش يالكاي نو قالالكوش اتكيمي تي لا منكيم حالو قالالكوش ايو راس شامش يمفلقو مصافا كينشال انت تفلقو اسو لو لته بقا بي عينه تاركوكو نو ويس وري ما نمنم جمان بابا يونله يملس متمورنو
ቆይ ግን ለምን አንቺ አትመርጭልኝ? ለምን ራስ አትመርጭ? አንድ መንደር ነን መሰለኝ። የቋንዳ ቤት ለመክፈት እኮ የግድ ስጋ በል መሆን አይጠበቅብህም። ይሄኛው ቆንጆ መጻፍ ነው። በጣም ትወዷለህ። ያዝ ለሱ ስጪው፣ ከሱ ዋሰዋለሁ። አመሰግናለሁ። ደኖ የኔ ቀልበ ቢስ። አረ ቀልብ ይገፈፍ። ይሄ ማን ነው በእናታችሁ? ቡቱቶ ስማ ደሞ ማንዶ እንኳን ታቀምሽ እስካሁን ዝም ያልኩ አውቄ። አረ ጣጣ የለውም። ምን ራስህ ዝም አልኩሽ? በቃ ምን ስለሆንክ ነው ዝም የምትለው? ና እንጂ አንተ ግን ከተገረዝክ በኋላ ረስተህ ነው። አረ ምንም እያዋራ ነው። ቲክቶክ ይቅረበት። ቲክቶክ ምን ማለት አንተ? ያው ስፓርታክስው ይገርምሽ ይዛለኝ Abdi, go out. Go out now. No, please. What you say, Sanki? I have something. Who says that? Dambanya comment banata. Don't listen, okay? Dambanya comment na chu banata. Yenai kirta. I'm your mother. Okay, yenai kirta nya. How much your mother? I'm your mother. How much your year? I'm 50. Oh, I am very sorry. Baka chinglat ka kumenye ka ikirtenye. Shhh. Aye. Back. Ifama, isi. Ifama. Why is your word like this? Respect my mother. Respecting my mother. My mother, I love you. Never give up. You very when strong. When your account is back. Man, I had a gift when I rent. No. They have one man is engineer. Sabar Zena. Professor Brown Raga. Kazi Alam Bamoto Lai. I don't want this. I want problems always. God have mercy on us. Hold this man in the first place. Because this is the thing that this matter has to say. ኢትዮጵያ ይልቅ እዛው አጣሃል ነው 200 ብር ብቻ አ ያጭር መንገድ በዛ እንዴ ፕሊዝ ይሄን ያዘው አራ ይሄ ይበዛላለ አመሰግናለሁ ግን ዲያስፖራ ነው እንዴ? አለቀ። ሰላም ነህ? ሰላም ነህ? እንዴት ነህ? እንዴት ነህ? አለ ወዴት ይሄድክ ነው? እንዴ ነው? አለ ጀሙ ይሄድኩ ነው። ናግ ባስ ዳሉ ችግር የለም። አልገባም። ጀሙ ታክሲ ይቀመቀኝ። እዛ ጫፍ ላይ አይጠፋም። ጫፍ ላይ? አዎ። ባስስ? እዛው ይኖራልሽ። አንበሳ ባስ ይኖራል። አዎ። በቃ መልካም ስራ። አመሰግናለሁ። አቤት ዲያስፖራ
ምልሽ ወይ ወይ ይቅርታ ደሞ በግሩክ ነው አይ በግራ አይደለም